በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚከቡኝንም ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎስቁሉም፣ ክፋትን በእኔ ላይ የሚመክሩ ይፈሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንደ ትቢያ ይሁኑ፣ የእግዚአብሔር መልአክ ያስጨንቃቸው። መንገዳቸው ዳጥና ጨለማ ትሁን፣ የእግዚአብሔር መልአክ ያሳዳቸው። በልዑል እግዚአብሔር እጅ ከቅዱሳን መላእክት ጋር በአንድነት ለተከወነ ተፈጥሮህ ሰላምታ የሚገባህ፣ ከሰዎች ላይ ዘወትር ሰይጣናትን የምታሳድድ ሊቀ መላእክት ቅዱስ ፋኑኤል ሆይ፣ ርኩሳን አጋንንት ወደ እኔ እንዳይቀርቡ ገስጸህ ታስወግዳቸው ዘንድ እለምንሃለሁ። አቤቱ አጋንንትን የምታሳድዳቸው አብ ወልድ ወመንፈስ ቅዱስ ከግራ ከቀኛችን፣ ከፊት ከኋላችን፣ ከዚችም ቦታችን ከእኛ የሚርቁ ዘንድ ሰውነታችንን የሚወጓት አጋንንትን አሳዳቸው። አሜን። ከእግዚአብሔር ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ጸጋና ሰላምም ለእናንተ ለመንፈስ ቅዱስ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ይሁን። በጸሎታችን ጊዜ ስለ እናንተ ስናሳስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችንም በኢየሱስ ክርስቶስ ያለውን ተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደ ተመረጣችሁ አውቀናልና በበጎ ሥራችሁ በፍጹም እምነታችሁ አሸናፊዎች ትሆን ናችሁና በሁሉ በርቱ፣ ተባረኩ። ወንድሞች እህቶች ሆይ እንግዲህ ዛሬ በዚህ ቃል ወደ እናንተ ስመጣ ይሄ የመጀመሪያዬ ነው። ወደዚህ ቃል ወይም በዚህ ሁኔታ ወደ እናንተ ለመድረስ የፈለግኩት ብዙዎች ወንድሞች፣ ብዙዎች እህቶች የማቀውን እንዳስረዳቸው ችግራቸውን በመካፈል እንዳግዛቸው ያወቅኩትን የተረዳሁትን ለማስረዳት እንግዲህ ወደ እናንተ በዚህ መልክ ቀርቤ ያለሁኝ። እኔ ይህንን ትምህርት ያወቅኩት እንግዲህ በቤተ መቅደስ 40 ዓመትም ከዛም በላይ ቢያገለግሉ የመንፈስን ውጊያ ለማወቅ አይቻልም። እግዚአብሔር አምላካችን ክብር ይግባውና ያው በደረሰብን ችግር የእግዚአብሔር ፈቃድ ሆኖ ይሄንን በተቋም ውስጥ ወይም በቴዎሎጂ ውስጥ አይደለም ያወቅ ነው። እግዚአብሔር እንደ ቸርነቱ እንደ ምሕረቱ በሆነው ሁሉ የእሱ ፈቃድ ነውና ይሄንን በዚህ እያመሰገንኩት ከሆነብን መከራና ከደረሰብን ችግር እግዚአብሔር ያደረገልን እግዚአብሔር የደረሰልን ይበልጣልና፣ ስለዚህ በሁላችሁ ፊት እግዚአብሔርን አመሰግነዋለሁኝ። ይህንን ትምህርት እንግዲህ ያስተማሩን የሁላችን አባት የተከበሩ መላከ መንክራት ቀሲስ ግርማ ወንድሙ ናቸው። ስለዚህ እንግዲህ በዚህ እሳቸው ባስተማሩን ትምህርት በመጽናት ክፉ መንፈሶችን በመለየት ስራቸውንም በማወቅ በመረዳት ከራሳችን አልፈን ደግሞ ለሌሎች ማስረዳት ተገቢ ስለሆነ ይህንንም እንግዲህ ቅዱሳት መጻሕፍት ይነግሩናል። መልካሙን ስራችሁን አይተው የሰማይ አምላካችሁን ያመሰግኑት ዘንድ ብርሃናችሁ በሰው ፊት ይብራ ይላል ቅዱስ ማቴዎስ። ስለዚህ እኔ የሚያወቁትን የተረዳሁትን መልካሙን ስራ ወደ እናንተ ይዤ ስመጣ
እናንተ በዚህ ቃል ሰምታችሁ ይህንን ስራ ተረርታችሁ ውስጣችሁን መርምራችሁ ጠላታችሁን ለይታችሁ እንድታውቁና እንድትዋጉት ለማሳሰብ ነው ይህንን ትምህርት መሰጣችሁ። እንግዲህ ይሄ ብቻ አይደለም፣ እንግዲህ ቀስያል ስለ ምንጸልየው ጸሎት እንዴት እንደምንጸልይ እንዴት እንደምንዋጋ ያለውን ነገር ሁሉ ለማየት በእውነት እንሞክራለን። ለዚህም እንግዲህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ለኛ ሰው የሆነ ስጋችንን የለበሰ ሞታችንን በቅዱስ መስቀል ላይ የገደለ ጠላታችንን ዲያብሎስን ሲኦል ያሰረ አምላክነትን ያካፈለን በአባቱ ቀኝ እንድንቆም ወይም እንድንቀመጥ እሱ የፈቀደ እኛን የሆነ ኢየሱስ ክርስቶስ ስጋውን በልተን ደሙን ጠጥተን ንስሐ ገብተን እግዚአብሔርንም ሰውንም እንድንወድ እግዚአብሔርን እንድናመልክ ፈጣሪያችን ፈቃዱ ይሁንልን። ከዚህ በመነሳት እንግዲህ እንዲህ ይላል በቅዱስ ፓስሊዮስ ጸሎት ላይ ምን የሚል ቃል አለ? እስመ አንተ ዘውሀብ ከነ ስልጣነ ከመንክ ከይሴ ዋቃርብተ ወዲ በኩሉ ኃይለ ጸላኢ የሚል ነገር እናገኛለን። በጎን ነገር ሁሉ ያማረውን የሚሻለውን እዘዝልን፣ እባቡንና ጊንጡን የጠላትን ኃይል ሁሉ እንረቅጥ ዘንድ ስልጣንን የሰጠህን አንተ ነህና ይላል። እንግዲህ ወደዚህ ሐሳብ የመጣሁት ብዙዎቻችን ቀደም ሲል እንደተናገርኩት የምታቀውን አስረዳን እኛም ደግሞ ማረግ የሚገባንን አውቀን በጠላታችን ላይ እንድንሰለጥን አንተ የተረዳህበትን መንገድ አስረዳን ብለው በጠየቁኝ መሰረት ነው ይህንን ሐሳብ ይዤ የመጣሁት። እንግዲህ መንፈስ እንዴትና በምን ሁኔታ ወደ ሰው ይገባል ብለን ስናይ በብዙ መንገድ ክፉ መንፈስ ወደ ሰዎች ሕይወት ይገባል። አንዱ እና ዋንኛው መግቢያ ከቤተሰብ የሚመጡ መንፈሶች አሉ። ሁለተኛው ለእውቀት ለሀብት ለሞገስ ለፍቅር ለተለያዩ ይህንን ዘርዝረን የምንጨርሰው አይደለም። በተለያየ መንገድና ሁኔታ ወደ ሰው ህይወት ውስጥ ክፉ መንፈሶች ይገባሉ። አንዳንድ ጊዜ ከነዚህ ክፉ መንፈሶች ወደ ህይወታችን ከገቡ በኋላ የምናቀበት ለምን እናት አባቶቻችን በሚስጥር ይዘውት ሊኖሩ ይችላሉ። በተለይ የቤተ ክርስቲያን አባቶች ለእውቀት፣ ለጥበብ፣ ለግርማ ሞገስ፣ ለማዕረግ፣ ለእድገት፣ ለስልጣን፣ ለሀብት፣ ለጥይት መከላከያን በለው አቃቤ ርዕስን በለው ገጠብቅን በለው ብዙ ነው። በብዙ መንገድ ሰይጣን ወደ ሰው ህይወት ይገባል። እና ባጭሩ በዚህ እንዲህ አይነት ህይወትና መንገድ የነበራቸው ወይም ያላቸው ሰዎች የሚወልዷቸው ልጆች ክፉ መንፈስ አብሮ ይወለዳል። እንበልና አንድ ጨሌ የጨበጠች ሴት ቤቷ ውስጥ ጨሌ እያለ የምትወልዳቸው ልጆች የጨሌውን መንፈስ አብሮ የመወለድ አቅም አለው። አውደ ነገስት እየገለጠ አውደ ነገስት ከዋክብት እየቆጠረ በዛም መንገድ እየሄደ ያንን የኮከብ አቆጣጠር ስልትና ዘዴ እየተጠቀመ ያገባት ሴት የወለዳቸው ልጆች በዛ ሐሳባት ውስጥ የገቡ ሁሉ በአቆጣጠሩ ቀመር ውስጥ ስማቸው የገባ ሁሉ መንፈሱ የራሱ ልጆች ያደርጋቸዋል። እና አውደ ነገስቱም ልክ እንደ ጨሌ በቤት ውስጥ ቁጭ ካለ የአውደ ነገስቱ መንፈስ
ይወለዳል። እንግዲህ ይሄ መንፈስ እንዴት ይወለዳል ወደሚለው ከመጣን ደግሞ ብዙ መንገድ ያስኬደናል፣ ብዙ መጽሐፍት እንድናይ እንድንመለከት ያስገድደናል። ክርስቶስ ተወልዶ እንዳዳነን ባጭሩ ክፉ መንፈስ ተወልዶ አብሮ ተወልዶ ያጠፋል። እንግዲህ በቅዱስ ዮሐንስ ወንጌል ላይ በምዕራፍ 10 ላይ ሌባ ሊያርድ ሊያጠፋ ይመጣል የሚል ቃል እናገኛለን። የመምጫ መንገዱ አንዱ እንግዲህ አብሮ በመወለድ ወይም ከተወለዱ በኋላ ለክፍት ሆኖ በመያዝ በመግባት ነው። ይሄ በዚህ እንዲህ ከሆነ ሌላው ደግሞ በምቀኛ፣ በተንኮለኛ፣ በሟርተኛ ይህንን ካላደረጉ፣ ሟርት ካልጣሉ፣ ሰዎችን ካላሰናከሉ፣ ሰዎችን ካልገደሉ፣ ክፉ መንፈስ በውስጣቸው ስለሚያስጨንቃቸው ስለሚያስቸግራቸው እነሱ ሰው እያጠፉ በጠፋው ሰው ግብር ከነሱ ላይ ሰይጣን በመቀበል ውስጣቸው እንዲረጋጋ ለጊዜው ሰላም ያገኙ እንዲመስላቸው እስኪሰማቸው ድረስ ይህንን ሁሉ መንገድ ይሄዳል። ከዚህ የተነሳ እንግዲህ ሶስተኛው መግቢያ ያው በደብተሮች ወይም ደግሞ ይህንን አጋንንት መናፍስት ርኩሳንን ጉልበት አቅም አድርገው ጠዋትም ማታም እሱን በመለመን ለሱ ግብር በመስጠት ወደ ሰው የሚልኩት ክፉ አላላክ። መቼም ሰይጣን የሚሄደው ሊያበስር አይደለም፣ ሊያጠፋ ነው። ሊያድን አይደለም፣ ሊገል ነው። ሊሰጥ አይደለም፣ ሊነሳ ነው። እና ሊያበረታ አይደለም፣ ሊያደክም ነው። ከዚህ የተነሳ ይሄንን እንደ ትልቅ እውቀት በመያዝ ሟርተኞች፣ የዚህ የክፋት ልጆች ተፈርተው እንዲኖሩ በየደረሱበት መንፈሳውያን ክርስቶሳውያንን እያኮሰሱ እያስጨነቁ ትልልቅ ጫና በመፍጠር መንፈሱን በመላክ ከዛ ባለፈ ደግሞ ቡዳ ሆነው በመብላት ብዙዎችን በማሸማቀቅ በየሄዱበት በቢሮቸው በሚሰሩበት ስፍራ በመቃብር አፈር፣ በውሃ፣ በእህል ዘር፣ በእጽዋት ምን የማይገባበት ነገር አለ? ከዚህ ሁሉ ባለፈ በአየር ዛሬ ዘመናዊ ቴክኖሎጂም ይጠቅማቸዋል። በስልክ በፎቶግራፍ ይህንንና በመሳሰሉት ሁሉ አጋንንቱ ባዘዛቸውና በተመቸው ነገር ሁሉ ክፉ መንፈስን ወደ ሰው ልጆች በመላክ ያው ደሞዛቸው ክፉ መንፈስ ማገልገል የሆኑ ሰዎች ዓለምንና ምድርን ሞልተዋታል። እና በዚህ መልክ ወደ ሰው ህይወት ውስጥ ክፉ መንፈስ ይላካል። ዛሬ ደግሞ ዘመኑ ስለሰለጠነ በኮምፒውተሩ፣ በስልኩ፣ በምናነበው ምንባብ ለምን ክፎች ያዘጋጁት ክፎች የጻፉት ለሀሳባቸው ለተንኮለኛ መንገዳቸው ይጠቅመናል ባሉት ነገር ሁሉ ውስጥ እያደረ እየገባ ሰውን ከመንፈሳዊ ህይወትና ከኢሉኝታ ውስጥ ሁሉ እንደ ፍርሃተ እግዚአብሔር ውስጥ ሁሉ እያወጣ ወደ እሱ ባህሪና ወደ ሰውነት ጠባይ ውጭ እንስሳዊ ጠባይ በመስጠት ዛሬ ዓለም የተጨነቀበት የዝሙቱ መንፈስ በአጠቃላይ ሰውን ገሎ ሰውን ሰቅሎ ሰውን አቃጥሎ በፊቱ በሞተው ላይ በመጨፈር በማጨብጨብ በመዝፈን ይሄ ሁሉ የዲያብሎሱ አካሄድ ትልቅ ግብሩና ስራው ነው። ይሄ እንግዲህ ሰው ከሰውነት ተራ ውጭ ሲወጣ ሰው የሚያስብለውን ትልቁን ዋጋ ሲያጣ የሚሄድበት የሚሆነው ተፈጥሯዊ ችግር በሰው በሰይጣን ውስጥ ሲጠመድ ሲገባ ሲወድቅ የምናየው ጠባይ ነው። ሌላው በመንገድ በመስሪያ ቤት በቤተ ክርስቲያን በሰርግ በሄድንበት ሁሉ ላይ
ክፉ መንፈስ ያደረባቸው ባዩን ሰዓት ባልጸለይንበት ሁኔታ ሲያዩን ቡዳ ሆነው በመፍላት ደህና የነበር ነው ታመን መግባት ሰላም ውለን የነበር ነው ተጨንቀን ማደር በተለይ ለቡዳው ትኩረት የተሰጠበት የሰውነታችን ክፍል ጸጉሪ ሆነ መነጫጨት ጥርስ ሆነ ይሄም ደግሞ ሲነዘንዝ ማደር እጅ ሆነ እግር ሆነ ሲቆረጥ ማደር አጠቃላይ ሰውነታችን ሰላም ማጣት ይሄ ትልቅ ምልክቱ ነው። እንግዲህ በዚህ ሁሉ መልክ ሰይጣን ከዚህም ባልጠቀስኳቸው ብዙ መንገዶች ወደ ሰው ህይወት ይገባሉ። እነዚህ ክፉ መንፈሶች ታዲያ የሚገቡት እንግዲህ እኛ ካልጸለይን ከጸለይን አሸናፊዎች ነን። ወደኛ ሊገባ የሚችል ነገር የለም። ቅድም እንዳልኳችሁ ቀደም ሲል ከመግቢያ ላይ እንደነገርኳችሁ ስማንተ ዘዋብ ከነስልጣነ ከመንኪት ከይሴዋ ቃርብታ ያልኳችሁ እንግዲህ ስንጸልይ ነው። በርኩሳን መናፍስት ላይ ሁሉ ስልጣን የተሰጠን ስናመልክ ስንጾም ስንጸልይ ስንሰግድ ስንበረከክ በበጎ ነገር ውስጥ ሁሉ ስንገኝ እነዚህን ክፉ መንፈሶች ማሸነፍ እንችላለን። እንደው ግን ቤተክርስቲያን ሄደን ተሳልመን ስለመጣን ጸበል ሄደን ተጠምቀን ስለመጣን ወይ ደግሞ የካህናት ዘር ስለሆነን እንደው ምጽዋት ስለሰጠን እንደው በአጠቃላይ መንፈሳዊ ህይወት ውስጥ ገብተን ቆመን ተሳትፈን ስለሄድን መንፈስ ወደኔ አይመጣም የሚባለው አካሄድና ተረጓጎም ትልቅ የተሳሳተ መንገድ ነው። እኛ መሆን ማድረግ ስንችል ነው ሰይጣን ወደኛ ህይወት እንዳይገባ ምናደርገው። ከዚህ የተነሳ አንድ ነገር እንደምሳሌ እንይ። አሁን እኛ እንግዲህ ጸሎት በር ነው አጥር ነው። አሁን የመኖሪያ ቤታችን ከውጭ አጥር አለው። ከውስጥ ስንገባ ትልቅ የቤቱ በር አለ። እንደገና ወደ ውስጥ ዘልቀን ስንገባ የመኝታ ቤት ክፍል በር አለን። ይሄ ሁሉ በር እንግዲህ ከውጭ ደግሞ አጥሩ ትልቅ በር አለው። አጥሩ በኤሌክትሪክ የታጠረ ሊሆን ይችላል። ብርቱ ስንሆን ደግሞ እንደገና በኤሌክትሪክ ከማጠር አልፈን ዘበኛን ቀጥራለን፣ ውሻ እናሳድጋለን፣ ካሜራን ገጥማለን፣ መሳሪያ የያዘ ሰው እናቆማለን። ይሄ ሁሉ እንግዲህ ጥንቃቄ በስጋ የሚታይ በእጅ ለሚጨበጥ ለገዘፈ አካል ነው። ይህንን ሁሉ መንገድ እንግዲህ ይሄድ ነው ሌባውን ያልፈቀድንለት ሰው ገብቶ እኛንም ንብረታችንንም ህይወታችንንም አደጋ ላይ እንዳይጥል የመጠንቀቅ ሂደት ይመስላል። ነገር ግን በር ክፈቱልኝ ሳይል ሳያንኳኳ ዘበኛውን ረቅጦ አልፎ ውሻውንም አፍ ዘግቶ የካሜራውንም እይታ ተሰውሮ ወደ ቤት ውስጥ ገብቶ ካዝና ከፍቶ የሚሰልብ ሰላቢ የነበረውን ሰላምና ጤና የሚነሳ ሰይጣን እንዲሁም የነበረውን ፍቅር የሚያሳጣ ሀብት ንብረታችንን በመስለብ እኛንም ጤና በማሳጣት አንድ ተራ ጠንቋይ ወይም የደብተራ መንፈስ ገብቶ ይህንን ያህል ግፍና ተንኮል ሰርቶ በማንረዳበትና በማናቅበት ሁኔታ መካከላችን ገብቶ እስከ መቆም አብሮ ቁጭ ብሎ የምንበላውን እስከ መብላት ድረስ የሚደርሱ መናፍስት ለባሾች፣ መናፍስት አንጋሾች፣ መናፍስት ጉልበት ያደረጉ በሀገራችን እንዳሉ መቼም ለእናንተ ማስረዳት ለቀባሪው እንደማርዳት ነው። ስለዚህ እነዚህ ሁሉ ባሉበት ዓለማት ላይ እንዴት ክፉ መንፈስ ሰው ሳያየው ወደ ሰው ህይወት ይገባል የሚለውን ክርክር እንደማታነሱ እርግጠኛ ነኝ። ከዚህ የተነሳ እንግዲህ ለምናየው የዚህን ያህል ዝግጅት ካደረግን ለማናየው መንፈስ ምን አይነት ዝግጅት ምን አይነት ጥንቃቄ ማድረግ እንዳለብን ሁኔታው ያሳየናል። ስለዚህ መጾም፣ መጸለይ፣
መስገድ መንበርከክ ንስሐ ገብቶ ስጋ አምላክ መቀበል ቀደም እንዳልኳችሁ በህይወታችን ውስጥ አድፍጠው ተደብቀው ወደኛ ህይወት ሊገቡ የሚችሉ ክፉ መናፍስትን ሁሉ የምንቃወምበትና በር የምንዘጋበት አቅም ጉልበት ስልጣን ይሄንን ነገር ስናደርግ ብቻ ነው። እንደው ግን ሳንጸልይ ሳንበረከክ ሳንሰግድ ንስሐ ገብተን ስጋ አምላክ ሳንቀበል እንደው ዝም ብለን እኔ ካህን ዘር ነኝ እኔ ውስጥ ሰይጣን ምን ሊያደርግ ይቀርባል እንዴት ሊመጣ ይችላል የምንል ከሆነ በጣም ተሸውደናል። በጣም በቃ ማየት ተስኖናል። የምናየው ነገር ለማየት አልቻልንም ማለት ነው። ከዚህ የተነሳ እንግዲህ ጌታ ኢየሱስ ክርስቶስን እዚህ ላይ ማንሳት እንችላለን። በማቴዎስ 3 ላይ ያለውን ጌታ የተፈተነበትን ማቴዎስ 4 ላይ ያለውን እና 3 ፈተናዎች ምንም በድፍረት ቆሞ እንዴት ሰይጣን ጌታን እንደፈተነው የቅዱስ ኢዮብንም ታሪክ ደግሞ ማየት የምንችል ይመስለኛል። ባጭሩ ሰይጣን እንዴት አድርጎ ቀርቦ መከራከር መሟገት እንደሚችል ከጸሎትም ደግሞ ቅዱስ ዳዊትን እንዴት አድርጎ በጌታ ፊት እንደጠቀሰ ከመይቀቡ ከበኩሉ ፍናው ከወበዳይ ሆሙ ያነሰው ከ ይጠብቁ ፍዛን ቅዱሳን መላእክቱን ስላንተ ያጻቸዋል እግርህ በድንጋይ በተሰናከል በጆቻቸው ያነሰዋል ብሎ የጠቀሰውን ጥቅስ እናስብ። ይሄንን የጠቀሰው እኮ ከቅዱስ ዳዊት ላይ ሰይጣን አጋንንት ዲያብሎስ መሆኑን የምንጠራጠር ሰዎች ካለን ተሸውደናል ወይም ደግሞ አላወቅንም ማለት ነው። ከዚህ የተነሳ ሰይጣን እንደው በስመ አብ ስላልን ብቻ ከፊታችን ብድግ ብሎ የሚበርበትና የሚጠፋበት ሁኔታ የለም። በስመ አብ የምንልበት ሁኔታ ካላወቅን በፍጹም እምነት ካልሆነ ሰይጣን ዝም ብሎ ከዚህ በስመ አብ ስላልን ብቻ ተነስቶ የሚርቅ እንዳይመስለን የምንጠራው በስመ አብ ያልንበት የውስጠኛው ህሊናችንና አእምሯችን ልቡናችንና ተስፋችን በማ ላይ ተመርኩዞ ማለት እንዳለብን እስካልተረዳን ድረስ እንደው ዝም ብሎ በስመ አብ ስንል ከኔ ፊት ይርቃል ሰይጣን ብለን የምንል ከሆነ እሱ ከዛ የበለጠ ስም ይጠራል። አንተ የልዑል የእግዚአብሔር ልጅ ነህ ብሎ ሰው ይህንን ቃል ሳይጠራው አስቀድሞ እሱ የተናገረ ከባድ ኃይለኛ ክፉ መንፈስ ነው። ከዚህ የተነሳ አሁን እነዚህ ክፉ መንፈሶች በእኛ ህይወት ውስጥ አሉ የሉም የሚል ብዙ ጥርጣሬ፣ ብዙ ሁኔታዎች አሉ። እንዴት ማወቅ እንችላለን ስንል በብዙ መንገድ ማወቅ እንችላለን። በረከት የለንም፣ እንሰራለን፣ ሰላም የለንም፣ ፍቅር የለንም፣ ሞገስ የለንም፣ ደስታችን አጭር ነው፣ ሰላም አናገኝም። እነዚህ ሁሉ እንግዲህ የመንፈስ ቅዱስ ምልክት ሳይሆኑ ጠላታችን የሰይጣን ምልክቶች ናቸው። ከዚህ በተረፈ ሳንጸልይ ደግሞ ጸልየን ስንጸልይ የምናውቀው ክፉ መንፈስ በእኛ ህይወት ውስጥ እንዳለ የምናውቅበት መንገድ አለ። ሳንጸልይ ደግሞ የምናውቅበት ሌላ መንገድ አለ። ይህንን ለመግለጽና ለመናገር ሳንጸልይ የምናውቀው አልፎ አልፎ በልጅነት ወይም አሁን ባለንበት ዘመን ወይም ደግሞ ከዛ ባለፈ እያለፈ የምናያቸው ህልሞች አሉ። እነዛ ህልሞች ብዙ ጊዜ እባብ ማየት በእውን እኮ አናቀውም፣ ዘንዶ ማየት በእውን አይተነው ላናቅ እንችላለን፣ አንበሳ ማየት፣ ነብር ማየት፣ አሞራ፣ ድመት፣ ዶሮ፣ እንደዚህ ደግሞ ይሄ ገበሎ የሚሉትን ማየት፣ እንደገና ደግሞ እነዚህ ትላልቅ አውሬዎች ጊንጥ፣ ኤሊ፣ ጦጣ፣ ዝንጀሮ ማየት፣ ትልልቅ ከብቶች፣ በሬዎች
ሊወጉን ሲመጡ ወይም ስንነዳቸው ማየት፣ ውሻ ሊነክሰን ሲመጣ ማየት፣ ጅብ ማየት፣ ወታደር፣ ሌባ፣ ሽፍታ ማየት፣ አንዳንድ ጊዜ ደግሞ በሬ የሚሆነው ግመል ሆኖ ማየት፣ ብዙ ጊዜ ደግሞ ቀይ ሆኖ የአረብ ዝርያ ያለው ሰውን ማየት፣ አንዳንዴ ደግሞ በጣም ጡንቻኛ የሆነ ወይም ከዛ ባነሰ ጥቁር ሰው እንዲህ ሲገዳደረን ማየት፣ ወይ ደግሞ ምስኪን መስሎ ራሱን ዝቅ አድርጎ ወደ እኛ ሲለምነን ወይም የሆነ ነገር ሊወስድብን ሲያደባ ማየት፣ እንዲሁ ደግሞ ሴቶች እንደዚሁ አብራ ሴት ሆና ከወንዱና ከሴቱ ሴት ሆና ከሴቷ ጋር ለማድረግ ሴት ሆና ከሴቷ ጋር ለማደር መከጀል፣ ወንድ ሆኖም ከወንዱ ጋር ለማደር መከጀል፣ እንዲህ አይነት ምልክት። ከዚህም ሌሎች አይነት ምልክቶች አሉ። ለጊዜው ዛሬ ባለን ሁኔታ በዚህ ሁኔታ ላስረዳችሁ በሚል ነው። እንዲህ ሆኖ መምጣት፣ እነዚህን ሁኔታ ስናይ ዝም ብለን አንዴ ወደ ገደል ሊሰደን፣ አንዳንድ ጊዜ ደግሞ ረቂቅ ባህሪውን ሲጠቀም በህልማችን እኔ ሚካኤል ነኝ ወይ ገብርኤል ነኝ ብሎ በህልም ማየት፣ ካህን ማየት፣ መነኩሴ ጳጳስ ማየት፣ ባህታዊ ማየት፣ እንደውም ከዛ ባለፈ ልባርክህ ልባርክሽ ሲል ማየት፣ እነዚህ ነገሮች ስናይ ስንመለከት መንፈሳዊ ነው ብለን ከወሰድነው አሁንም ሰይጣን እያታለለን ነው። እና እነዚህ ከላይ የጠቀስኩላችሁ በብዛት አጠቃላዩን ሁኔታ ነው የገለጽኩላችሁ። ለምሳሌ በአጭሩ ማስቀምጥላችሁ እባብ፣ ዘንዶ፣ እነዚህን ሁኔታ በሬ፣ ግመል እንደዚህ ካያችሁ፣ አሞራ ካያችሁ ከዘር የመጣ እንደሆነ በቃ ገምቱ። ጦጣ፣ ዝንጀሮ፣ አንበሳ፣ ነብር ሁለቱንም ይሆናል፣ ዛሩንም መተቱንም የመሆን እድል አለው። ውሻ፣ ጅብ ካያችሁ ደግሞ እንደዚህ ጦጣ፣ ዝንጀሮ፣ ኤሊ፣ ጊንጥ እነዚህ የበረሃ ነገሮችን ካያችሁ ደግሞ የደብተራ መተት እንደሆነ ገምቱ። በዚህ ሁኔታ ክፉ መንፈሶችን ዝም ብለን ውስጣችን እንዳሉ ማወቅ መረዳት እንችላለን። ሌላው በጸሎት ነው የሚታወቀው። ጸሎት ደግሞ የምንጸልየውን ጸሎት ማወቅ መቻል አለብን። ስለዚህ በሌላ ርዕስ ደግሞ እመጣለሁ። በጸሎት ምን መጽሐፍ መጸለይ እንዳለብን ለማስረዳት እሞክራለሁ። በጸሎት የምናቅበት መንገድ ደግሞ ለምሳሌ መንፈሱም ውስጣችን ከቆየና ብዙ ጊዜ የኖረ ከሆነ የትኛውንም ጸሎት በምንጸልይበት ጊዜ አእምሯችንን ሰብስበን ሕሊናችንን አንቅተን ተንበርክከን ካልሆነ በስተቀረ አብሮ አነብንቦ ለመሄድ ምንም ችግር የለበትም። ምልክት ሳያሳይ እንትን ያደርጋል፣ ያልፋል። ነገር ግን ተንበርክከን በደንብ ተዘጋጅተን ልባችንን አእምሯችንን ሰብስበን የምንጸልይ ከሆነ ደግሞ ገና ለመጸለይ በምንዘጋጅበትና በምናስብበት ጊዜ ለጸሎት እንዳንነሳ መጫን፣ ይሄ የመጫን ሁኔታ አንዳንድ ጊዜ ጸሎትም ሳይሆን ዝም ብለን ስንጫወት ወይም ስንቀመጥ ወይም ተኝተን ወይም ተቀምጠን ሊሆን ይችላል። ልክ ጋቢ የደረቡብን ብርድ ልብስ ያስቀመጡብን እስኪመስለን ድረስ እዚህ ማጅራታችን ትከሻችን ላይ ጫን ብሎ የመቀመጥ ባህሪ ያለው እና ይሄ ልክ መንፈሱ ሲገባ የሚያሳይበት ጥበብ ወይም ዘዴው ነው እና ይሄንን ስናይ ዝም ብለን ማየት ወይም መቀመጥ ሳይሆን እንግዲህ በምንጸልይበት ጊዜ
በግራ እጃችን መጽሐፉን በቀኝ እጃችን መቁጠሪያውን ይዘን መቁጠሪያ ይዘን መጸለይ መቻል አለብን። መቁጠሪያ ማለት እንግዲህ አባታችን እግዚአብሔር ኢየሱስ ክርስቶስ ሞገስ ሰጥቷቸው እሳቸው እግዚአብሔር በመንፈስ ቅዱስ ገልጾላቸው ለኛ ባያስረዱን እኛም የሳቸውን ቃል ሰምተን በዛ መንገድ ባንሄድ የነበረው ክፉ መንፈስ እስከዛሬ ሊያቆየን ባልቻለም ነበር እና ከዚህ የተነሳ ልክ ስንጸልይ ምን አይነት ምልክት ይመጣል ለመጸለይ አስበን ስንበረከክ ገና መጽሐፉን ስንገልጥ ማዛጋት ማንጠራራት አይናችን እንዳያይ ማድረግ ማጨለም ወይ ባዶ ወረቀት አርጎ ማሳየት ከዛ ባለፈ ደግሞ እንባ ማምጣት በአጠቃላይ እንዳንጸልይ አይናችንን መለብለብ እንደምንም ብለን መጸለይ ከቻልን ደግሞ አማርኛ እንኳን ለመጸለይ ይጨንቀናል። ይሄም ምን ማለት ነው? በራ የሚለውን ጠፋ ብለን ባፋችን እንድንናገር ዳን የሚለውን ሞተ ብለን መጥፎ የሆነውን ቃላፋችን ቀድሞ እንድንናገር እንዲህ ያደርጋል እና ይሄ ሁሉ ክፋቱ ትልቅ ጥበቡ ነው እና በውስጥ ደግሞ ምን ያደርጋል ይሳደባል በመንጸልይበት ጊዜ በፊታችን ያደረግነውን ስዕል ወይም ቅዱሳት ስዕል እዛ ላይ ሐሳባችንን ወደ ሌላ በመውሰድ ስዕሉን መሳደብ በዛ ላይም ክብር እንዲያጣ ውስጣችን ተስፋ እንዲቆርጥ የተለያየ ተጽኖና ሐሳብ በውስጣችን ይበትናል። ከዚህ የተነሳ ይሄንን እንዲህ ሲያደርግ አንተ ማነህ እንዲህ ምታደርገኝ ብለን ግራና ቀኝ ተከሻችንን ማህሉ ጀርባችንን ራስ ላይም ስለሚቀመጥ መቁጠሪያውን አጥፈን ራሳችንን ካልቀጠቀጥ ነው ስራህን አቁም እንዳልጸልይ የምትከለክለኝ ምታዛጋኝ ማነህ አንተ ከማዛጋት ውጭ ሰውነታችንን ይወረናል ራሳችንን ይወረናል ልክ የሞቀ ውሃ በውስጥ በሰውነታችን ሲፈስ እንደሚሰማን ሁሉ በውስጣችን እየፈሰሰ ከግር ከራስ ጸጉራችን እስከ ግር ጥፍራችን ድረስ ሊወርድ ይችላል። የሆነ ነገር በውስጣችን ይመላለሳል ዝም ብሎ ሽልሽል የሚል አይነት ስሜት ሴንስ እንድናደርግ ይሰማናል። አለዛ ደግሞ ዝም ብለን በመንጸልይበት ሰዓት ባይናችን ላይ ውልብ ብሎ የሚሄድ ነገር ወይ አይጥ የሚመስል ወይ እባብ የሚመስል ውስጣችን እባብ ነው ብሎ እንዲያይ ወይም እንዲያስብ ያደርገዋል። ከዛ በተረፈ ደግሞ ልክ ቤተሰብ የመሰለ የቤተሰብ ልብስ የለበሰ አይነት በፊታችን እንዲያልፍ ያደርጋል። አለዛ ደግሞ ቤተሰብም ሳይመስል ዝም ብሎ የሆነ ነገር ብቻ በፊት ላይ ማለፍ ደንግጠን እንድናቆም ጸሎት ማድረግ በመንጸልይበት ጊዜ ከኋላችን መፍራት የሆነ ነገር እንደቆመ ሴንስ ማድረግ ወይ ደግሞ ጥላ መስሎ ይታየናል ስንዞር ምንም የምናየው ነገር የለም። እንዲህ በመንጸልይበት ጊዜ ከፊታችን ወይ ከጎናችን የቆመ ነገር እንዳለ አድርጎ መገመት 45 እንደዚህ 45 ዲግሪ በመናይበት ሰዓት እናየዋለን እንደቆመ እናረጋግጣለን ዞር ስንል ግን ምንም ነገር የለም። እንዲህ አድርጎ በመዋጋት አይምሯችንን እንዲሰወር ወይም ደግሞ አይምሯችን ከጸሎት ውስጥ እንዲሆን ማድረግ በአጠቃላይ በመንሰግድበት ሰዓት ደግሞ ከኋላችን የሆነ ነገር መጥቶ ሊያጠፋን ወይም የሆነ በቃ ሊጎዳን የቆመ ነገር እንዳለ አድርገን አካባቢውን መፍራት እንደገና ድምጽ መስማት ድምጹን ደግሞ ያለመለየት አለዛ ደግሞ ጆሮን መዝጋት ከውስጥ ብቻ የሚለውን ነገር መስማት ከውጭ የምናዳመጠውን ላለማስገባት መሞከር ወይ ደግሞ ፉጨትን መልክ መስማት ወይም እንደ እባብ ጽጥ ጽጥ ሲል መስማት ወይም እንዳይጥ ድምጽ አድርጎ ማምጣት እነዚህንና የመሳሰሉ ክፉ ነገሮችን ህይወታችንን እና ነፍሳችንን የምትፈራበትን የምትጨነቅበትን ነገር አብዝቶ ማምጣት የሁሉ የውጊያው ስልት ነው። እንደዚህ ሲያደርግ ታዲያ መቼም እንግዲህ ውሻ ከመጣ በዱላ ነው ምናባረረው
እባብም ከመጣ መቼም ዱላ ያስፈልጋል በትር ያስፈልጋናል እና ይሄንን ደሞ እንግዲህ ውስጣችን ይቁጭ ብሎ ይሄንን ሁሉ ነገር ሲሰራብን በምን እንገስጸው በምን ምን አድርገን ጸጥ እንዲል እናድርገው ያለን መሳሪያ ንሱህ ሰይፈ ዘመንፈስ ቅዱስ እንግዲህ እግዚአብሔርን የጦርቃ ሁሉ አንሱ ነው ያው ቅዱስ ጳውሎስ በኤፌሶን 16 ላይ የተናገረው በቅዱስ ጳውሎስ በኤፌሶን 16 ላይ እንደተናገረ የእግዚአብሔርን የጦርቃ አንሱ ነው ያለው እና እንግዲህ የእግዚአብሔር የጦርቃ የተባለ ቅዱስ ጳውሎስንም እዚህ ላይ ማየት እንችላለን ለሌሎች ከገለጽኩ ካስረዳው በኋላ ራሴ የተጣልኩ እንዳልሆን በመጎሰም ሰውነቴን አደክመዋለሁ ነው ያለው እንግዲህ ይሄ ቃል መጎሰም ማለት መቼም ማባበስ ወይም ማሸት እንዳልሆነ እንረዳለን በብዛት አሁን ይሄንን ቃል በመናገርበት ሰዓት አሽሟጣጮቹ ይሄ እውነት የማይመስላቸው ከቤተ ክርስቲያን ውጭ ካሉት ሰዎች ይልቅ በዚህ ጉዳይ ላይ በጣም ሌላ ስምና አሽሙር እውነት የማይመስላቸው አሽሙረኞች የሚሆኑት የኛው የቤተ ክርስቲያናችን ያደጉ ቤተ ክርስቲያናችን ልጆች ናቸው ለምን አስቀድሞ እንግዲህ ክፉ መንፈስ የሚይዝ ከቤት ነው ከቤት እሱ ከየት መያዝ እንደሚችል ስለሚያቅ ከቤት ውስጥ ይዝና እርስ በርስ እንዳንከባበር እርስ በርስ ያንዱ ቃል ለሌላው ተደማጭ እንዳይሆን መጠላለፍና መጠላላት ግን እውነታው ደግሞ እሱ ሆኖ እንዳልሆነ እያወቁ ነገር ግን ለመደማመጥ እድል አለመስጠት ያው እንግዲህ ቀድሞ ሰይጣን ከቤት ውስጥ ነው የሚይዘው ከቤት ውስጥ ከያዘ በኋላ ውጩን ለማድከም ውጩን ለማፍዘዝ ምንም የሚያቀተው ነገር የለም ቤት ውስጥ ያለው ነገር ከተያዘ ከተማረከ ውጭ ያለው ምንም የሚያቀተው ነገር የለም እና ስለዚህ እውነት የማይመስላቸው አሁን በዚህ ቃል የኛው የቤተ ክርስቲያን ወንድሞቼ ናቸው ግን የምናገረውን የምለውን ቢሰሙ ራሳቸው ድነው ሌሎችን የማዳን መንገዱና ሁኔታው ይረዳሉ ይህ ሁሉ ካህናት ባሉበት አሁን እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ እድሜና ጤና ይስጣቸው እንጂ ለአባታችን ከ400,000 ካህናት በላይ ባሉበት ሀገር ውስጥ አንድ ብቻቸውን እየተሰደቡ እየተንጓጠጡ ደከመኝ ሰለቸኝ ሳይሉ ከወደቀው ጋር ለማንሳት እየወረዱ ካለውም ጋር መንፈስ ግን ካደቀቀው ሰው ጋር ዝቅ ብለው የሚያግዙ ክፉ መንፈስ ክፉ ስራውን ለመግለጽ ደከመኝ ሰለቸኝ ሳይሉ የሚወጡ የሚወርዱ የሚዋትቱ አባታችን ብቻ ናቸው ለህዝቡ ችግር የደረሱት ያው ታውቃላችሁ ህፃናትን ይዘው አፋቸው ሳይናገር ቀርቶ አካላቸው ፈዞ ደንዝዞ መሄድ አቅቷቸው ሌላውም እንዲሁ በብዙ ችግርና ባጋንንት ስቃይ እንግዲህ ስንቱ ይዘረዘራል በዚህ ሁሉ ሁኔታ ውስጥ ግን ክፉ መንፈስ ይሄንን ያደርጋል ብሎ ጨክኖ ደፍሮ የሚናገር መድረክ ላይ አትናገሩ እስከተባለ እስኪ መስል ድረስ ስለ ክፉ መንፈስ ተሸፍኖና ተከድኖ ነው ያለው እና ሰይጣን ይሄንን ያደርጋል አጋንንት ይሄንን ያደርጋል አጋንንት እንዳይለክፈን ሰይጣን እንዳይዘን መተት እንዳይጥለን እንዲህናድርግ እንዲተዋጉ እንዲስገዱ እንዲአምልኩ እንዲቀጥቅጡት ብሎ አትናገሩ ባለመናገራችሁ ደሞዝ ይከፈላችኋል የተባለ እስኪ መስል ድረስ ይሄ ነገር ዝግ ነው በቃ አይነገር ይሄንንም ደሞ ነገር አጋንንትን ለማውጣት የሚከድበትን የሚጣርበትን ሁኔታ ደሞ ሲቃወሙ ሲታቹ እንግዲህ የምናያቸው ስንት ናቸው አሁንም መናኑ አውቆ ሰልጥኖ እኔ በጣም የሚገርመኝ እንግዲህ 25 አመት በዲቁና በመቀደስበት ሰዓት ስለ መንፈስ ርኩስ እንዴትም እንደሚወጣ
እንዴትም እንደሚገባ እኔ ማቀው ነገር የለም ተንሱ ለጸሎት ብሎ ከመቀደስ ውጭ። ነገር ግን ያው አስገቢዎች አሉ፣ አውጪዎች አሉ። በቤተ ክርስቲያናችን ሟርተኞች አሉ፣ ስለ አጋንንት ማውጣት፣ ስለ ክፉ መንፈስ ከሰው ህይወት ውስጥ እንዴት እንደሚጎዳ እንደሚያጠቃ የሚያስተምሩ የሉ። አጋንንት ወደ ሰው ህይወት ውስጥ ገብቶ እንዴት እንደሚበታትን እንዴት እንደሚያደርግ ያፍዝ ያደንዝዙ የግርማ ሞገሱ ያቃቤ ርሱን እንግዲህ ወደፊት ባለው ጊዜ እንማማራለን። እንግዲህ ይህን በመሰለ ለጊዜው ለዛሬው በዚህ መልክ እየተዋጋን እንቆይና ከዚህ በኋላ ባለው ጊዜ ደግሞ የምንጸልያቸው ጸሎቶች ለማየት እንሞክራለን። እግዚአብሔር በነገር ሁሉ ይርዳን። እንግዲህ ይህንን ክፉ መንፈስ የምናሸንፍበት በመስገድ በመጸለይ በመቀጥቀጥ ነው። ምንም ብዙዎቻችን መቀጥቀጡ ላይ ደካሞች ነን። በተለይ ሴቶች ለመምታት በመቁጠሪያ ለመቀጥቀጥ በጣም ደካሞች ነን። በምንቀጠቅ መቁጠሪያው ላይ ደግሞ አባታችን እንዳስተማሩን አምስት አይነት ምልክት ይሰጠናል። ይሄው መውረር፣ መብላት፣ ማሳከክ፣ ማቃጠል። እንግዲህ ስንመታው ማመም ነበረበት አይደለ? አያመንም፣ ግን ይበላናል። ይህ አንዱ ላብራቶሪ ነው። በቃ በዚህ ማወቅ ክፉ መንፈስ በውስጣችን እንደገባ ለመረዳት ምንም ማንም ሳይነግረን ራሳችን ሞክረን ማወቅ እንችላለን። ብዙዎቻችን ግን እንዲህ አይነት ምልክቱ እንኳን ቢኖረን ዝም ካልን ተደብቆ የሚኖር ወይም የማይረብሸን መስሎን ስለ መንፈስ እንደውም ስናወራ የሚገባብን የምንመስል ሰዎች አለን። ግድ የላችሁም። ማንም በክፉ መንፈስ ያልተያዘ የለም። ይልቁንም መያዛችንን መቀደማችንን አውቀን ራሳችንን ለጸሎት በማነሳሳት በመስገድ በመቁጠሪያ በመቀጥቀጥ ጠላታችንን እንድናሸንፍ እግዚአብሔር እንዲረዳን ያላሰለሰ ጥረት በማድረግ መትጋት መበርታት ይኖርብናል። በምንጸልይበት ጊዜ አጠገባችን የምናደርገው ንጹህ ከቤተ ክርስቲያን ጠበል መቅዳት እንችላለን። በጸበል ውስጥ እምነት ጨምረን፣ ሁለተኛ ሴቶች ከሆኑ ሁለት ውሃ ያስፈልጋል። አንዱ ከቤተ ክርስቲያን የሚቀዳ አንደኛው ደግሞ ከቤታችን የምንቀዳው። ከቤታችን የምንቀዳው ንጹህ ባልሆንን ጊዜ የምንታጠብበት፣ ንጹህ በሆንበት ጊዜ ደግሞ ከቤተ ክርስቲያን ባመጣንበት ሴቶች ሲሆኑ ሰውነታቸውን የሚታጠቡበት ማለት ነው። ለምን? ቅድም እንደነገርኳችሁ መንፈስ አብሮ የመወለድ አቅም አለው። እናት ላይ ያለ አይነ ጥላ፣ አባት ላይ ያለ አይነ ጥላ አብሮ የመወለድ አቅም ስላለው ይሄ አይነ ጥላው ክፉ መንፈስ ደግሞ በጣም የረቀቀ ስልትና ዘዴ ስላለው ባልና ሚስቶች ለምሳሌ ውጭ ሲጫወቱ ውለው ሲዝናኑ ውለው ወደ ቤት መጥተው ሰላም ሆኖ ሰላም ቆይተው ቤት ውስጥ ሲደርሱ ባል በትንሽ ቋንቋ በትንሽ ቃል ትራሱን ወደ እኔ አምጪው በሚል እንደው እንደ ምሳሌ የምነግራችሁ ትራሱን ወደዚህ አምጪው በሚል ሁኔታ እንኳን ለምንድን ነው የምሰጥህ ብለው በዚችው ቃል ተጣልተው ባል አልጋ ላይ ወይ ባል ሶፋ ላይ ሚስት አልጋ ላይ ለያይቶ የሚያሳድርበት ነገር ሁሉ አለው እና ከዚህ የተነሳ እንግዲህ ቀደም ሲል እንደገለጽኩላችሁ ይህንንና ይህንን የመሳሰሉ ሁኔታዎች ሰውነታችን ውስጥ ተቀምጠው ብዙ ስራ ስለሚሰሩ እነዚህን ክፉ መንፈሶች የምንዋጋበት መንገድ እንደዚሁ ውሃ እና ጠበል አጠገባችን በማድረግ ወይራ ዘይት፣ ንጹህ ወይራ ዘይት ኦሊቭ ኦይል ማለት ነው፣ የታሸገውን ገዝተን እሱንም በካህን አስባርከን አጠገባችን አድገን መጸለይ፣ መቁጠሪያውን ይዘን መጸለይ፣ እጣን አጠገባችን ማድረግ፣ እጣኑ ላይም እንድንጸልይ ማድረግ፣ የምንቀባባቸው ሽቶዎች፣ ልዩ ልዩ ነገሮች ካሉ እነዚህ ሁሉ በእግዚአብሔር መንፈስ ቅዱስ ቃል ውስጥ ያለፉ እንዲሆኑ በቀኛችን አድርገን እነሱ ላይ ሁሉ መጸለይ ተገቢ ነው። ይህንን በመጸለይ ሌላው ብዙዎች የሚሳሳቱበትና የሚወድቁበት
ይሄን ነገር ተናግሬ ጨርሳለሁ። ለምሳሌ ይሄን ሁሉ ውጊያ ያደረጉ ቡና ሲያፈሉ እጣን የሚያጨሱ አሉ። በመሰረቱ ቤተክርስቲያናችን ቡና ተጠጡ ብላ አታውጅም አውጃም አታቅም። ግን የሚሉ ባህታውያን እንፈሳውያን እንዲህ የሚሉ ሰዎች አሉ። ቡና በመሰረቱ ቡና መጠጣት ርኩስ እንደሆነ የምናገኝበት አንዳንድ ሰዎች የሚጠቅሱት ነገር ቢኖርም ይሄንን ለማለት ላይሆን ይችላል። ይሁንና መንፈሱ የሚፈልገው ቡና መፈላቱን አይደለም። መንፈሱ የሚፈልገው ቡናው ላይ እጣን መጨሱ ነው። በቃ መንፈሱ የሚፈልገው ይሄንን ነው። ከዚህ የተነሳ እዚህ በሸዋ ውስጥ ብዙ የእጣን አይነቶች ይሰጣዋል። የባህር እጣን የተቀመሙ ጽዋት ጋር ብዙ የእጣን አይነቶች ይጨስለታል። ወደዛ ወደ ሰሜኑ አካባቢ ደግሞ ወደዚህ ወደ ሰሜን ሸዋም ወይራ ቡናው ሲፈላ ይጨሳል። እንደገና ጡንጅት የሚያጨሱ አሉ። የተለያዩ የእጽዋት አይነቶች ሁሉ የሚያጨሱ ሰዎች አሉ። ይሄ ጭስ ካለ መንፈሱ ይገባል እና ብዙ በዚህ እንግዲህ ብዙ የተቸገሩ እና የተጨነቁ ሰዎች ብዙ ናቸው። ብዙ ጊዜ በመርዳት እነሱን በማስተማር ስንነግራቸው የሚነግሩን ነገር አለ። ለምሳሌ አንድ ሰው 9 ጊዜ ቡና አፍልታ ብትጠጣ የጠጣች አልመሰላትም። ይሁንና ጓደኛዋ ተረድታ እጣኑን ስታጨስላት በቃ አሁን ነው ቡና የጠጣሁት ያለችበት ሁኔታ እንደነበረ ትዝ ይለኛል። እና ከዚህ የተነሳ የሚፈልገው መንፈሱ እጣኑን ነው። እና በፍጹም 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 ቡና በምታፈሉበት ሰዓት እጣን እንዳታጨሱ። ግን ቡናውን አፍልታችሁ ባርካችሁ እንደውም የተጸለየበትና የተባረከውን ወይራ ዘይት በውስጡ ጠብ አድርጋችሁ ለእናንተም ለሌላውም ሰው ብትሰጡ ይሄ ቡና የለመደው ሰዓት እየጠበቀ የሚፈላለት የሚያዛጋው እንደገና ቡናውን ቋጥሮ በኪሱ የሚሄደው ካላሸተትኩ አይኔ አያይም እያለ የሚደናበረው ክፉ መንፈስን በራሱ በዛው በሚወደው ቡና ወይራ ዘይቱን በመጠብ በማድረግ መያዝ ማሰር ይቻላል ለማለት ነው። ከዚህ በተረፈ እንግዲህ ቀሪውን ደግሞ እንዴት ምና ምን መጸለይ ያለብን፣ እንዴትስ ደግሞ ምን አይነት መጽሐፍቶች ናቸው እንደዚህ አይነት ክፉ መንፈስ አሁን በየቤተ ክርስቲያናችን አንዳንድ ሰዎች የሚጸለዩ ጸሎቶች አሉ በብዛት አሁን በሰሜኑም ክፍለ ሀገራችን ይሄንኑ ቤተ ክርስቲያን ባለመቃወሟ መንፈሳዊ አድርጋ ብዙ ክርስቲያኖችን እንደ መፍትሄ ስረይ ነው ብለው እያጠመቁ በጣም በቃ ክፉ መንፈስ መንፈሳዊውን መንገድ እንዲያውቅና ከሰውነት እንዳይወጣ የሚደረግበት እንግዲህ አዋቂው ካላወቀ ምን ዋጋ አለው? በቃ ሰይጣን የያዘው መጀመሪያ እረኛውን ነው እና እረኛው ከተያዘ በኋላ መንጋውን ለመምታትም ለመበተንም ሰይጣን ይችልበታል። ስለዚህ አባቶች የክፉ መንፈስ መግቢያውንና መንገዱን ከተሰጣቸው ውጭ ባለማወቃቸው ብዙዎች ለክፉ ተላልፈን ተሰጥተናል። የምናቀው እሱ ኃይል የሚያገኝበትን መንገድ ብቻ በመሆኑ እንዲህ ስል ብዙ የክፉ መንገድ የሚያውቁ ሰዎች የሉ ማለት አይደለም። በብዛት ግን በብዛት ማለት ይችላለሁኝ ይህንን ጥበብ ተብዬ መጽሐፍትን የምናነብ መፍትሄ ስራይ አንጋቾች፣ በቃ መናፍስት ጠሪዎች፣ ባለግርማ ሞገሶች ብዙዎች ስለአሉ እነዚህን ለማለት ፈልጌ ነው እንጂ ራሳቸውን ለእግዚአብሔር አስገዝተው ራሳቸውን በመንፈሳዊ ሕይወት ውስጥ አኑረው ለሌላው ለነሱ ሳይሆን ለሌላው ሕይወት በመጸለይ ኑሯቸውን ሕይወታቸውን እግዚአብሔርን ያደረጉ ሰዎች የሉም ማለት አይደለም። ግን ከነሱ በላይ በቁጥርም በኃይልም በዝቶ የሚኖረው በከተማም በገጠርም አሁን ያልኳችሁ ክፉን ያለማወቅ በክፉ መንገድ
የሚሄዱ ክፉን ጉልበት ኃይል አቅም ያደረጉ ብዙዎች ስላሉ እነሱ ማለት ነው እንጂ ራሳቸውንም ህይወታቸውንም ለእግዚአብሔር የሰጡ ለእግዚአብሔር የሚኖሩ ለምእመናኑ ተስፋ ያልሆኑ ሰዎች አሉ ማለት አይደለም። ይሄ በዚህ ያዝልኝ ስለነበረን ጊዜ እግዚአብሔር ክብርና ምስጋና ለርሱ ይሁን። በቀጣይ የምናየውን እንመለከትና የእያንዳንዳችሁን ጥያቄም ለመመለስ እግዚአብሔርን ደረዳኝ ሞክራለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።